ኢትዮጵያ ግብርና መር ኢኮኖሚ መርህ መሰረት አድርጋ ኋላ ቀር የነበረውን ያስተራረዘ ዘዴ በመቀየር የግብርና መካናይዝድ እየተገበረች ትገኛለች። ግብርናውን በማዘመን በኩል ደግሞ የግልና የመንግስት ባንኮች ለአርሶ አደሩ ብድርና ቁጠባ አማራጮችን በማመቻቸት ድጋፍ እያደረጉ ይገኛሉ። የኦሮሚያ ህብረት ስራ ባንክም በሀገሪቱ የግብርናውን ዘርፍ በመደገፍ ከዘርፉ ሀገሪቱ የምታመነጨውን የምጣኔ ሀብት እንዲያድግ እየሰራ መሆኑን ነው የገለጸው። ገጠሩ ማህበረሰብ የፋይናንስ አገልግሎት ችግርን ለመፍታት አርሶ አደሩ እንዴት ፋይናንስ ተደራሽ ይሆናል ሲባል በማህበር የተደራጀው ማህበረሰብ በተለይም በግብርና ዙሪያ በህብረት ስራ ማህበር የተደራጁት የራሳቸው ባንክ እንዴት ይኖራል በሚል ታስቦ የተቋቋመ ባንክ ነው። የኦሮሚያ ህብረት ስራ ባንክ 77% የሚሆነው ቅርንጫፎችን በገጠራማው የሀገሪቱ ክፍል ከፍቶ አገልግሎትን እየሰጠ ሲሆን በአመት እስከ 4 ቢሊዮን ብር ለአርሶ አደሮችና ለህብረት ስራ ማህበራት የብድርና ፋይናንስ አቅርቦት እንደሚያደርግ ነው የገለጸው። አመት ከ3 እስከ 4 ቢሊዮን ብር የሚደርስ ለህብረት ስራ ማህበራቱና ለታችኛው ማህበረሰብ ያለ ዋስትና ብድር በማቅረብ ይሄ አርሶ አደር የለፋበትን የደከመበትን ምርት አትሊስት በማህበሩ በኩል በማሰባሰብ በሚመለከተው ወደ ተሻለው ገበያ በማቅረብ የድካሙንም እንዲያገኝ መጠነ ሰፊ ስራ ሲሰራ የቆየበት ነው። አርሶ አደሩ በክህሎትና ስልጠና ብቁ የማድረግ እንዲሁም በትራክተር የታገዘ እርሻ አስተራረስ ዘዴ ተደራሽ ለማድረግ እየሰራ መሆኑን ባንኩ ገልጿል። ወደ 6000 የሚጠጉት አርሶ አደሮች ኦልሬዲ ወደ ፋይናንሲንጉ መጥቶ ብዙ መቶ ሚሊዮኖችን ፋይናንስ አድርገናል። ግል ገበሬዎችም ማለት በትራክተር ፋይናንስ አድርገናል። በቬጂቴብልስ በሆርቲካልቸር ፋይናንስ አድርገናል። በቡና ላይ ፋይናንስ አድርገናል። የኦሮሚያ ህብረት ስራ ባንክ ቴክኖሎጂን ከማሳደግ አንጻር ባንኩ በዲጂታል ሲስተም ተጠቃሚዎች ባሉበት የገንዘብ ክፍያ የመፈጸም እንዲሁም ደረሰኝ መክፈል የሚያስችል ስርዓት ዘርግቶ እየሰራ መሆኑን ነው የገለጸው። በዋሌት ላይ ሰው ቢል መክፈል ይችላል። የውሃ ቢል፣ የማብራት ቢል አካውንት አካውንት ክፍያ መፈጸም ይችላል። ከአካውንቱ ወደ ሞባይል ወደ ዋሌቱ ማምጣት ይችላል። ወደ ሰው ወደ ፈለገው ሰው ሞባይል ላለው ሰው ብቻ ገንዘቡን መላክ ይችላል። ኢትዮጵያን ኤርላይንስ ቲኬት መግዛት ይቻላል። ከአካውንትም መግዛት ይቻላል። ከዋሌቱም መግዛት ይቻላል። የእኛ ልዩም የሚያደርገው ባይዘ አውቶማቲካሊ ግዢው ሲፈጸም ትኬቱ በኢሜል ላይ ለገዢው ይሄዳል ማለት ነው። የግዴታ ትኬት ኦፊስ ሄደች ትኬት መፈለግ አይጠበቅም።